ሰላም ጤና ይስጥልኝ። የሪፖርተር ቴሌቪዥን ነው ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የምስራቅ አፍሪካ የልማት በየነ መንግስት ኢጋድ በናይሮቢ ከሚገኝና ሳህን ፋውንዴሽን ከተባለ የጥናት ማዕከል ጋር በመተባበር ባካሄደው ጥናት በአፍሪካ ቀንድ በሚካሄደው ህገወጥ የሰዎች ዝውውር የኤርትራ ከፍተኛ ባለስልጣናት እንደሚሳተፉ ማረጋገጡን አስታወቀ። እንደ አዲስ የተዋቀረው የኢጋድ የጸጥታ ፕሮግራም ISSP ከተጠቀሰው ድርጅት ጋር በመተባበር ጥናት በማድረግ ያወጣው ባለ 39 ገጽ አዲስ ሪፖርት በኢትዮጵያና በሱዳን በኩል ወደ ሊቢያ ከዚያም ወደ አውሮፓ በሚደረገው ህገወጥ የሰዎች ዝውውር በውጭ የሚገኙ የኤርትራ ከፍተኛ ዲፕሎማቶችና በአገር ውስጥ ያሉ ባለስልጣናት ተባባሪ መሆናቸውን ያስረዳል። ባለፈው ሙሴ ካቲታ ሰርቀን 2008 ተቀማጭነታቸው አዲስ አበባ የሆኑ የውጭ ዲፕሎማቶች በተገኙበት ይፋ የሆነው ይኸው ሪፖርት ህገወጥ የሰዎች ዝውውር ከፍተኛ ገቢ የሚገኝበት አደገኛ ንግድ የሆነ መምጣቱን አመልክቷል። ለዚሁ ተግባርም የኤርትራ ባለስልጣናትና ታዋቂ ግለሰቦች ከተወሰኑ የሶማሊያ የኢትዮጵያና የሱዳን ዜጎች ጋር በመመሳጠር የረቀቀና ውስብስብ ኔትወርክ መፍጠራቸውን ሪፖርቱ ያስረዳል። ኤርትራ ውስጥ ሆነው የሚተባበሩትን ባለስልጣናት ስም መጥቀስ ያላስፈለገ ቢሆንም በዚህ ድርጊት ከተሳተፉትና በሪፖርት ከተካተቱት መካከል በቅጽል ስሙ ኦባማ በመባል የሚታወቀው ጆን ሀብቱ፣ ሀብቶም መርሃይና ኤፍሬም ምስግና የተባሉት ይገኙባቸዋል። በተለይም ኤፍሬም ምስግና የኤርትራ ባለስልጣናት ወደ አውሮፓ ጉዞ ሲያደርጉ የሚያጅብ የኔትወርኩ ተወካይ ሲሆን በአንድ ወቅት ለኤርትራ ፕሬዝዳንት አማካሪ አቶ የማነ ገብረአብ አቀባበል ሲያደርግላቸው አብረው የተነሱትን ፎቶ ሪፖርቱ ይዞ ወጥቷል። ህገወጥ የሰዎች ዝውውር የሰዎች ንግድ ብቻ ሳይሆን በአፍሪካ ቀንድ አካባቢ የጸጥታና የደህንነት ስጋት እየሆነ መምጣቱን የተናገሩት የኢጋድ የጸጥታ ፕሮግራም ኃላፊ ኮማንደር አበበ ሙሉነ ችግሩን ለመፍታት የአባል ሀገሮች የጋራ ትብብር እንደሚያስፈልግ መጠቆማቸውን የማነናግሽ ዘግቧል። የአዲስ አበባ ከተማ አስተዳደር በስነ ምግባር በሙስናና በብቃት ማነስ ምክንያቶች ከ600 በላይ ሰራተኞች ላይ እርምጃ ወሰደ። እርምጃ የተወሰደባቸው ሰራተኞች በማዕከልና በክፍለ ከተሞች ባሉ የመሬት ልማትና ማኔጅመንት መዋቅሮች ውስጥ ሲሰሩ የነበሩ ናቸው። በተጠናቀቀው ሳምንት የተጀመረው እርምጃ ከስራ መታገድ ወደ ሌሎች ቦታዎች መዘዋወርና በህግ መጠየቅን ያካተተ መሆኑ ተገልጿል። ለአብነት ያህል በማዕከል ደረጃ በመሬት ልማትና ማኔጅመንት ቢሮ ስር በሚገኙ 7 ኤጀንሲዎች ውስጥ ከሚሰሩ ሰራተኞች 43 ያህሉ የእርምጃው ሰለባ ሆነዋል። ከእነዚህ ሰራተኞች ውስጥ 6ቱ በህግ የሚጠየቁ ሲሆን የተቀሩ ከስራ የሚታገዱና ወደ ሌሎች ቦታዎች የሚዘዋወሩ ናቸው። እንዲሁም በቦሌ ክፍለ ከተማ ከስራ የታገዱ 40 ሰራተኞች 6ቱ የካቲት 11 ቀን 2008 በቁጥጥር ስር መዋላቸውን ለማወቅ ተችሏል። የአዲስ አበባ ከተማ አስተዳደር ካቢኔ ያጸደቀው ይህ ውሳኔ ባጠናቀቀው ሳምንት በአስተዳደሩ ምክትል ከንቲባ የመሬት ልማትና ማኔጅመንት ክላስተር አስተባባሪ አቶ አባተ ስጦታው አመራር ሰጪነት ተግባራዊ መሆኑ ታውቋል። በዚህ ጉዳይ ላይ የአዲስ አበባ መሬት ልማትና ማኔጅመንት ቢሮ ኃላፊ አቶ ሰለሞን ኃይሌ አስተያየት እንዲሰጡ የተደረገው ጥረት አለመሳካቱን ከውድነ ዘነበ ዘገባ ለመረዳት ተችሏል። የኢትዮጵያ ገቢዎችና ግምሩክ ባለስልጣን በታክስ ስወራና ማጭበርበር የደረሰባቸው የቻይና ኩባንያዎች ላይ ህጋዊ እርምጃ እየወሰደ አለመሆኑን ምንጮች ለሪፖርተር ገለጹ። የባለስልጣኑ የኢንተለጀንስ ዳይሬክቶሬትና የኢንስፔክሽን ኦዲት ዳይሬክቶሬት በሚያደርጉት ምርመራ በርካታ የቻይና ኩባንያዎች በታክስ ስወራና ማጭበርበር ቢደርስባቸውም ህጋዊ እርምጃ መውሰድ የሚገባው የባለስልጣኑ የህግ ማስከበር ዘርፍ ግን ተግባራዊ እርምጃ አልወሰደም ብለዋል። የባለስልጣኑ የኢንተለጀንስ ዳይሬክቶሬት ግሬት ቃል ኮንስትራክሽን ማቴሪያል ማኒፋክቸሪንግ የተባለ የቻይና ኩባንያ ላይ ባገኘው የታክስ ማጭበርበር የባለስልጣኑ የኢንስፔክሽን ኦዲት ዳይሬክቶሬት የኦዲት ምርመራ አድርጎ በየካቲት ወር 2007 ዓ.ም የደረሰበትን ውጤት እንዳቀረበ ምንጮች ገልጸዋል። በሌላ በኩል ዜንግሮንግ የተባለ ማሽነሪ አከራይ የቻይና ኩባንያ ላይ የምርመራ ኦዲት እንዲሰራ የኢንቴሊጀንስ ዳይሬክቶሬት ባዘዘው መሰረት የኢንስፔክሽን ኦዲት ቡድኑ ኩባንያው የተጠረጠረበት ወንጀል እርግጥ መሆኑን እና እንደሚፈለግበት የዕዳ መጠን ገልጾ ሪፖርት አቅርቧል። በተጨማሪም ሸዋንግሎግ የተባለ የቻይና ኮንስትራክሽን መሳሪያዎች አከራይ ኩባንያም ላይ በተደረገ ተመሳሳይ የምርመራ ኦዲት የግብር ስወራና ማጭበርበር መከናወኑን የኦዲት ቡድኑ አረጋግጧል።
በጠቅላላው ከሶስቱ ድርጅቶች ላይ የተገኘው የግብር ስወራና ማጭበርበር ከ80 ሚሊዮን ብር በላይ መሆኑ ታውቋል። እነዚህ መረጃዎች ማሳያ መሆናቸውን የሚጠቅሱት ምንጮች ሆን ተብሎ በተከናወነ የግብር ስወራ ወንጀል ኩባንያዎቹ ቢደረስባቸውም እስካሁን ድረስ እርምጃ እንዳልተወሰደባቸው ገልጿል። በጉዳዩ ላይ የባለስልጣኑ ምክትል ዳይሬክተር እና የህግ ማስከበር ዘርፍ ኃላፊ አቶ አለባቸው ንጉሴ ለማነጋገር በተደጋጋሚ የተደረገው ጥረት የተለያዩ ምክንያቶችን በማቅረብ እንዳልተሳካ ዮሐንስ አንበርበር ዘግቧል። በሌላ ዜና ደግሞ ቲያንስ ኢትዮጵያ የተባለው የቻይና ድርጅት ከተፈቀደለት የንግድ አሰራር ውጪ ሲንቀሳቀስ ተገኝቷል ተብሎ የንግድ ፈቃዱ ቢታገድም ከመንግስት ጋር እየተደራደረ መሆኑን አስታወቀ። ኩባንያው የተለያዩ የቻይና ተጨማሪ ምግቦች፣ የባህል መድኃኒቶችና የተለያዩ ቁሳቁሶችን አገር ውስጥ በማስገባት በአባላትና በወኪሎች አማካኝነት ሽያጭ ያካሂዳል። የካቲት 8 ቀን 2008 ዓ.ም የንግድ ሚኒስቴር ቲያንስ የተባለው ድርጅት የአባላቱን ቁጥር በማብዛት የተለያዩ ጥቅማጥቅሞችን እንደሚያስገኝ እየገለጸ ሲሰራ የነበረውን ድርጅት አግደዋለሁ ቢልም ስራውን ሙሉ ለሙሉ አለማቆሙንና ችግሩን በቀናት ውስጥ በመቅረፍ መደበኛ ስራውን እንደሚቀጥል ኃላፊዎቹ ለሪፖርተር ተናግረዋል። የድርጅቱ ምክትል የአስተዳደር ኃላፊ አቶ መኮንን ወርቁ ለሪፖርተር ሲያስረዱ ድርጅቱ ከኢትዮጵያ የንግድ ሕግ ያፈነገጠ ምንም አይነት የሕግ ጥሰት አለመፈጸሙን ገልጸዋል። ይልቁንም በንግድ ሚኒስቴር የእግድ ደብዳቤ መጻፉ ግራ እንዳጋባቸው ጠቁመዋል። እንደ ሪፖርተራችን ዮናስ አብይ ዘገባ ድርጅቱ ካሁን በፊት የወሰደው ፈቃድና እያከናወነ ያለው ተግባር የማይመጣጠን በመሆኑ እንዲያስተካክል ማስጠንቀቂያ ቢሰጠውም ከስህተቱ ሊታረም አለመቻሉን ነበር የንግድ ሚኒስቴር የእግድ ደብዳቤ የገለጸው። በምዕራብ ሸዋ ዞን የአምቦ ከተማ እስር ቤት አርብ የካቲት 11 ቀን 2008 ዓ.ም ቃጠሎ እንደደረሰበት የሪፖርተር ምንጮች አመለከቱ። የእስር ቤቱን ቃጠሎ አስመልክቶ ሪፖርተር ጥያቄ ያቀረበላቸው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስተር አቶ ጌታቸው ረዳ በአደጋው በሰው ህይወት ላይ ጉዳት አለመድረሱንና ከእስር ቤቱም ያመለጠ እስረኛ እንደሌለ ተናግረዋል። በአምቦ ከተማ ከእስር ቤቱ ቃጠሎ ጋር በተያያዘ አለመረጋጋት የነበረ ሲሆን በምዕራብ አርሲም የተቀሰቀሰው ግጭት ሊረጋጋ እንዳልቻለ ተመልክቷል። ባለፈው ሳምንት በምዕራብ አርሲ ዞን በተቀሰቀሰው ግጭት 7 የፖሊስ አባላትና ቁጥራቸው ያልታወቀ ታጣቂዎች እንዲሁም የአካባቢ ነዋሪዎች የተገደሉ ሲሆን በንብረት ላይ ከፍተኛ ውድመት ደርሷል። በምዕራብ አርሲ ዞን የተቀሰቀሰው ግጭት ሊረጋጋ አለመቻሉን የአካባቢው ነዋሪዎችን ጠቅሶ ዘካሪያስ ስንታየው ዘግቧል። በምዕራብ አርሲ የሚታየው ነገር ተቀባይነት የሌለው መሆኑን የገለጹት አቶ ጌታቸው ድልድይ ማፍረስ፣ ማሳ ማቃጠል፣ የምርጥ ዘር ማከማቻ መጋዘን እና ሌሎች ተቋማትን ማቃጠል ዘረ ገበሬና ዘረ ልማት መሆኑን ተናግረዋል። ይህ በኃይል የታጀበ ብጥብጥ ከወራት በፊት በክልሉ ተነስቶ ከነበረው ተቃውሞ ጋር ግንኙነት የለውም ብለዋል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ ፓርቲ ኢህአዴግ የተቃዋሚ ፖለቲካ ድርጅቶችን ህገ መንግስታዊ መብቶች በህገ ወጥነት በመጣስ የሚፈጸምባቸውን ወንጀሎች በአስቸኳይ እንዲያቆም ጠየቀ። በአምባገነኖች አፈና፣ በደህንነትና በስለላ መዋቅር ጥንካሬ ተደግፎ የሚቆም ስርዓት ሰውን ወደ አመፅና አገርንም ወደ አለመረጋጋት ይመራል የሚለው መድረክ ሰላማዊ ሰልፍ የማድረግ መብቱም እንዲከበር ጠይቋል። መድረክ አርብ የካቲት 11 ቀን 2008 ከቀትር በኋላ 6 ኪሎ አካባቢ በሚገኘው ዋና ጽህፈት ቤቱ ለሀገር ውስጥና ለውጭ ጋዜጠኞች በሰጠው መግለጫ አንድ አምባገነን ስርዓት ጋዜጠኞችንና ተቃዋሚ ፓርቲዎችን እያሰረ እያዳከመና እየጨፈለቀ በሄደ ቁጥር ዜጎች በውስጣቸው የሚቀጣጠለው ስሜት ይበልጥ እየጠነከረና እየጎለበተ ጥያቄያቸውም እያደገ ስለሚመጣ ፍላጎታቸውን በአመፅ ከማራመድ ወደኋላ አይሉም በማለት አብራርተዋል። የመድረክ ፕሬዝዳንት ፕሮፌሰር በየነ ጴጥሮስ መንግስት ባለፉት 2 ወራት ብቻ በመድረክ የሰላማዊ ትግል እንቅስቃሴዎች ላይ ከፍተኛ እገዳ በመጣል ተቃዋሚ ፓርቲዎች ምንም አይነት እንቅስቃሴ ማድረግ እንዳይችሉ አድርጓል በማለት ኮንነዋል። በዚህ መሰረት ታህሳስ 17 ቀን 2008 እና ጥር 8 ቀን 2008 የተለያዩ መነሻና መድረሻዎች ያሏቸው ሰላማዊ ሰልፎች ለማካሄድ መድረክ ጠይቆ አሳማኝ ባልሆኑ ምክንያቶች መከልከሉን ፕሬዝዳንቱ በዝርዝር ገልጸዋል። ሰልፉን ለማከናወን አትችሉም የሚለው ምላሽ የተሰጣቸው ደግሞ በምታልፉበት ስፍራ ትምህርት ቤቶችና የመንግስት መስሪያ ቤቶች አሉ የሚል እንደነበር አስታውሰው፣ እኔ እስከሚገባኝ ድረስ እሁድ ዕለት ትምህርት ቤቶችም ሆነ የመንግስት መስሪያ ቤቶች ዝግ እንደሆኑ ነው በማለት ምላሹ አጥጋቢ እንዳልሆነ አስረድተዋል።
سلفون بمتاو بوقت اي قداوش لاي كازبو غار لما بوايت بمسكالة دبابايت الرسوس كان هلاتش سيسمنت سبسابا لما كايد بيتا قدم انديو تاكالكلوال بمالت بروفيسر بيانا اسرد طوال يهي هاديق منغس بمدرك لايت علوني سلاماي سلفنا هزباي سبسابي ما دراجت اي هكا منغس تاوي ما اقب بمانسات هكا منغس تاوي مبتاتشنن اندي اكبرنا اندي اسكبر ابكرنن تايق علن بمالت يمدرك مقلجات اياك اي مقربون كنا من عشنا في زقبا لمردات تشلوان زيناو بزيا بكا تجمارينا زرزر زقبا وچاتشنن بدرق زاتشن لاي ethiopian reporter.com بمالت مقنية تشلالو تنهي سلي